سلام ጤና ይስጥልን የተከበራችሁና የተወደዳችሁ የሜላር ቲዩብ ቤተሰቦች በዛሬው ዕለት የተለያዩ አዳዲስ መረጃዎችን ይዘን ተገኝተናል አብራችሁን ቆዩ ታዲያ ሰብስክራይብ ማድረግ እንዳይረሳ ስንል እናሳስባለን ሞት የማይቀርለት የሰው ልጅ ዳ ነው ሞት ፈርተህ ወደኋላ ብለህ እናትክን አባትክን ለጠላትና ለማንም ተላላኪ ባንዳ ቁጭ ለምታስደፍር ወንድ ካለ ይህ የምትመለከቱ ከአዲስ አበባ በደብረማ በደጀን አድርጎ ወደ ደብረማ አርቆስ እንዲሁም ወደ ደብረማ ጎጃም ከተሞች እየተጓጓዘ ያለው ለኦሮሞማው ኃይል ሬሽን ሲሆን በፋኖች ቁጥጥር ስር እንደወደቀ የመረጃ ምንጮቻችን ጠቁመውናል አብራችሁን ቆዩ እንግዲህ ውድ የዩቲዩብ እንግዲህ የሜላር ቲዩብ ተከታታዮች እንዲህ ደግሞ የምታዩዋቸው ቤተክርስቲያን ጋር ከህብረተሰቡ ጋር በመቀላቀል ህብረተሰቡን ሲዘርፉ የነበሩት አካላት ናቸው ታዲያ እኒህ አካላት ወጣቶች በመደራጀት በቁጥጥር ስር አውለዋቸው ለህዝብ መቀጣጫ ተደርገዋል ማለት ነው ላይክ ሼር ሰብስክራይብ ማድረግ እንዳይረሳ አዳዲስ መረጃዎችን ይዘን እንገኛለን አብራችሁን ቆዩ ሞት የማይቀርለት የሰው ልጅ ዳ ነው ሞት ፈርተህ ወደኋላ ብለህ እናትክን አባትክን ለጠላትና ለማንም ተላላኪ ባንዳ ቁጭ ለምታስደፍር ወንድ ካለ ወንድ አይደለም ሽማግሌዎች እንዲሁም የሃይማኖት አባቶች ከቻላችሁ በስነ ስርዓት በወንጌል በሃይማኖት ቃላቶች ምሩን ፖለቲካ ይቅርባችሁ ካሁን በኋላ ግን መኖር ለአማራ መሞት ለአማራ